ሶስተኛው ከህዳሴ ጋር ተያይዞ የህዳሴ ግድብ አንድ የኢትዮጵያን ክብርና ጥቅም በሚያስከብር ሁለት ምኞትና ፕሮፓጋንዳን ለይቶ በሳይንሳዊ መንገድ በእውቀት የሚሰራ ፕሮጀክት ማኔጅመንት ሶስት የታችኛውን ተፋሰስ ሀገሮች በማይጎዳ መንገድ ይፈጸማል። የኢትዮጵያ ህዝብ የግብጽ ህዝብን የመጉዳት ፍላጎት የለውም፣ መጠቀም ብቻ ነው የሚፈልገው። የኢትዮጵያ መንግስት የግብጽም ይሁን የሱዳን ፍላጎት የመጉዳት አንድም ህልም የለውም። ለምንድን ነው ችግር የሚነሳው ያላችሁ እንደሆነ ተከዜን ስንሰራ በጣም ብዙ ጩኸት ነበር። ግቤ ሶስት ሲሰራ ጎረቤት ሀገራት ብቻ ሳይሆኑ ዩኒስኮም ጩኋል። እዛ የሚያደርቀው ነገር አለ፣ እዛ የሚያፈርሰው ነገር አለ፣ ታችኛው ተፋሰስ ሀገራት ይቸገራሉ የሚል ከፍተኛ ዘመቻ ነበር። አሁንም ሲሚላር ነው። ከዛ በኋላ እርምጃ እንወስዳለን እንደዚህ እናደርጋለን እየተባለ ነው የተባለው። ያው እንግዲህ ኢትዮጵያውያን በውስጥም በውጭም በታላቅ ትህትና እንድትገነዘቡ የምፈልገው አንድ አራተኛው የኢትዮጵያ ህዝብ ድሃ ነው እና ወጣት ነው። ስለዚህ አፍሪካ ጋር እንዋጋ ከተባለ ብዙ ሚሊዮን ማሰለፍ ይቻላል ማለት ነው። ውጊያ መፍትሄ አይደለም እንጂ በውጊያ በጥፋት ብዙ ጥቅም የለውም። ግብፅን የማይጠቅምም፣ እኛንም የማይጠቅምም፣ ሱዳንም አይጠቅምም። አንዳንዱ ሚሳኤል መተኮስ የሚችል ከሆነ አንዳንዱ ደግሞ ቦምብ ታጥቆ ለኢትዮጵያ ከሆነ ለባንዲራ ከሆነ ለምን ያልሆነም ካይሮ ላይ ያፈነዳል ማለት ነው። በማፈንዳት በጦርነት ሰላም ጥቅም አይገኝም። እንደዚህ አይነት ሀሳብ ጥሩ አይደለም። ጥሩ ቁጭ ብሎ መነጋገር ነው። ጥሩ ጉዳት እንዳያመጣ መወያየት ነው። ያ እንደተጠበቀ ሆኖ ግን ምንም ኃይል ኢትዮጵያን ግድብ ከመገደብ ሊያስቆማት አይችልም። ይሄ አንደርላይንድ ነው። በእንደዚህ አይነት ነገር የሚቆም ነገር የለም። የጀመርናቸውን ምርጥ ስራዎች ማስቀጠል አለብን። ህዳሴ ግድብ የጀመሩ የኢትዮጵያ መሪዎች ስራን መፈጸም አለብን። ምርጥ ስራ ስለሆነ ስህተት ነው የምናርመው እንጂ ምርጥ ስራ መጨረስ አለብን። ምርጥ ስራ በማቋረጥ ሀገር መገንባት አንችልም። ኢትዮጵያ ውስጥ የነበረውን የመንገድ ልማት ሌብነቱን መቀነስ፣ ኳሊቲ ማሻሻል እንጂ ማስቀጠል ያስፈልጋል። ጠቃሚ ስለሆነ የማይጠቅሙትን ነው የምንተወው እንጂ እንኳን ህዳሴ የትኛውን ፕሮጀክት የሚጠቅም ነገር ካለ የሚቆም ነገር አይኖርም። በግቤ ሶስት በህዳሴ ግድብ እየተነሳ ያለው ማንኛውም አይነት ጥያቄ ችግር ፈጣሪዎቹ እኛንን፣ ሌላ ቦታ ጊዜ አናባክን። ባስቀመጥነው ጊዜ ህዳሴን ብንጨርስ ኖሮ ልክ እንደ ግቤ ሶስት አጀንዳ ይሞታል። እኛ ተኝተንበት ሳንጨርስ ሌሎች በቸገራቸው ቁጥር የሚያስቱን ሀሳብ የፓርላማ አጀንዳ ማድረግ አያስፈልግም። አጀንዳ ማድረግ የሚያስፈልገው ህዝቡ ገንዘብ የጀመረው ማዋጣት አለበት። መንግስት በቀጥታ ማለት አለበት። ስራው ማለቅ አለበት። ስራውን መጨረስ ላይ ምንድን ነው ይመስለው የሚለውን ፓርላማ በአካል ሄዶ ማየት አለበት። እየተሰራ ያለውን ስራ ድሮም ስለምታውቁት ኮምፔር ማለት ትችላላችሁ። ምን ነበር፣ ምን የተሰራ የሚለውን እዛ ችግር ካለ እሱን ነቅሳችሁ አውጥታችሁ እሱን ነው ማረም ያለብን። ኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ አንድ በሽታ አለ። ይህ በሽታ ህዝብን በፍርሃት መምታት ተከባሃል፣ ልትወጋ ነው፣ ልትሸበር ነው፣ ልትፈርስ ነው የሚል በፍርሃት መምታት፣ በፍርሃት መምታት ውስጥ ሰርቫይቭ ማድረግ። በፍርሃት የተመታ ህዝብ አያሸንፍም። ራስ ተከባሃል፣ ተወራ፣ ልትወጋ ነው ካልከው ተሸንፈሃል እያልከው ነው ያለው። ሳይኮሎጂውን ሰልበ ስታበቃ አሸናፊ ማድረግ አትችልም። በእኛና በግብጽ መካከል የተለየ አጀንዳ የሚያነግ ጉዳይ የለም። ፖለቲካሊ የተስማማንበት ቴክኒካሊ ቴክኒካል ሙያተኞች የሚወያዩበት ኢሹ ካለም የሚያነጋግር ወደ ሚዲያ የሚያቀርብ ጉዳይ አይደለም። ፕሬዚዳንት ሲሲ ጋር በቅርቡ ተወያይተናል። ሰሞኑን ነገ ወይ ከነገ ወዲያ እንገናኛለን፣ እንወያይበታል። ምናልባት የተቸገሩት ነገር በሀገር ውስጥ ካለም ልንገነዘባቸው እንሞክራለን። በእኛ በኩል ግን የህዳሴው ግድብ በሚመለከት የማንንም ጥቅም ለመንካት ሳይሆን የሚገባንን ጥቅም ለማግኘት የምናደርገው ነገር ነው። ያ ጥቅም ግብጽንም ይጠቅማል ብለን እናምናለን። እኛ ስለማናቆይ ሱዳን ስለማታቆይ የሄደው ሄዶ ባክኗል ውሃው። ግን የዘንድሮን ውሃ ከአምና የተረፈውን ብቻ እንኳን
አቆይተ ቢሆን ውሃ ሲያጥር ለመልቀቅ እድል ይሰጣል ለነሱም ያግዛል ማለት ልክ ግቤ 3 ላይ እንዳጋጠመው ግቤ 3 ጥፋት ያስከትላል ተብሎ አሁን ብዙዎች ከጎርፍ አደጋ ታድጎና ይላሉ ልክ እንደዚሁ ይሄኛውም ቢሰራ ይጠቅማል የግብጽ መንግስት እና ህዝብ ማተኮር ያለበት ብዬ ማስበው ነው ኢትዮጵያ የጀመረችውን ያረንጓዴ ልማት ችግኝ በቀጥታ ማገዝ ነው ከተቻለ መጥቶ መትከል ካልተቻለም በሐሳብ ማገዝ ነው ለምን እንደያላችሁ እንደሆነ ኢትዮጵያ 20 ቢሊዮን ችግኝ ተክላ የዝናብ የማግኔት አቅሟን ከተጠበቀች የውሃ ችግር የለም ህዳሴን ገንብታ ዛፍ ካልተከለች ግን ውሃዎች ይደርቃሉ ካልዘነበ ይደርቃሉ እና አባይ ኮድሮ ዝም ብሎ ፈሰሱት የደን ሽፋናችን ከፍተኛ ነበር የዝናብ ጥጥም ብዛም አልነበረም በዚህ ምክንያት የውሃ ጥረት ሳያጋጥም የቆየም ቢሆንም አሁን የደን ሽፋናችን እየቀነሰ ስለሄደ ዝናብ እየቀነሰ መሄድ ከሆነና የደን ሽፋን እየቀነሰ መሄድ ከሆነ ግድቡ ባይሰራም ውሃ መድረቁ አይቀርም በዚህ ምክንያት ቆሃራ ማያደርቋል እኛ እናጣዋለን ቆሃ እንደሚደርቅ እኛ እናጣለን ለግብጽም ለኢትዮጵያ የሚያዋጣው ችግኝ በስፋት ተክሎ ዝናብ አስተማማኝ ማድረግና ኢንቫይሮንመንት መጠበቅ ከተቻለ ግን ግድቡ ፕላስ እንጂ የሚቀንሰው ነገር የለም በዛ ቢወሰድ ጥሩ ነው የህዳሴን ግድብ በዛውም ስላነሳው ኢንጂነር ብዙ ጊዜ ስለ ኢነርጂው ስለ መስኖ ነው የሚነሳው ግን እውነት ለመናገር በኔ እይታ ያን የሚያክል ውሃ ኢትዮጵያ ይዛ ማቆየቷ ለሱዳን እና ለግብጽ ጊዜውን ባላቅም በጣም ይጠቅማቸዋል ምክንያቱም በህዳሴ ግድብ የሚያዘው ውሃ ከአዲስ አበባ ሻሸመኔ ይደርሳል 250 ኪሎ ሜትር ይደርሳል በጣም ብዙ ውሃ ነው ይሄ ውሃ የሆነ ጊዜ ችግር ቢያጋጥም ልክ ባንክ እንዳለ ገንዘብ አስቡት ስቶር እንዳለ እህል አስቡት ኢትዮጵያ ባትይዘው እነሱ ካልያዙት ይባክናል ውሃ ይተናል ይጠፋል ለምሳሌ አምና በጣም ከፍተኛ ዝናብ ያገኘነው እኛም ማልያዝንም እነሱም ማልያዙትም በየአመቱ ያንን ዝናብ ካላገኘን ያ ውሃ ይባክናል ነውሃ መያዝ ለጊዜው ብዙ ይታ ስላለ ባንስማማበትም ጠቃሚ ነገር ነውና የግድቦች ስራ ላይ ለምድ እየተገኘ ስለመጣ በርካታ ግድብም እየሰራን ስለሆነ ያን ያስፋፋን በመንግስትም በእናንተ ደረጃም ለምሳሌ ባለፈው አመት 4 ቢሊዮን ችግኝ ለመትከል እቅድ ተይዞ በእናንተ ድጋፍ ሰፊ ስራ ተሰርቷል ይህ አካባቢ እንደምታዩት ገነት ነው ለእናንተ አይገባችሁ በእጃችሁ ስለሆነ ብዙ አይገርማችሁ ግን እዚህ ኢትዮጵያ ውስጥ በየዞኑ ሲኬድ የዚህ አካባቢ ለምነት ገነትነት ከሰማይ ይታያል ይሄ ዝም ብሎ ስለተሰጠ ይመጣ አይደለም መጠበቅ ስለቻላችሁም ጭምር ነው እንጂ ኢትዮጵያ ውስጥ ሁሉም ቦታ ዛፍ ነበር ሁሉም ቦታ ገነት ነበር አንዳንዶች ጨፍጭፈው አበላሹት አንዳንዶች ጠበቁት መጠበቅንና መልሶም ዛፍ መትከልን ባህላችሁም ቢሆን ይበልጥ እንዲበረታታና እንዲሰራ ብታደርጉ ዝናብ በዛው ልክ እየጨመረ ይሄዳል ይያያዛል ጉዳዩ ዛፍ ስንተክል ዝናብ ደሞ ስናቆር ለመጠጥም ለእርሻም ዝናብ ስናቆር መሬቱን ደሞ ለልማት ለመገልገል ስለሚያግዝ ውሃ አጠቃላይ ከፍተኛ ትኩረት የሚያስፈልገው ለልማታችን ኤንትሪ ፖይንት ውሃን ተገንዝበን ማልማት ካልቻል በኢትዮጵያ ውስጥ የምንፈልገውን ብልጽግና ማምጣት እንደማንችል በደንብ ስለምናምን በሀገር ደረጃ ያለው ስራ እንደተጠበቀ ሆኖ እናንተም ጋር ቀደም ዶክተር ስለሺ እንዳነሳው የተጀማመሩ ስራዎች አሉ እነሱን አጠናክረን እንቀጥላለን የህዝቡን ችግር ለመፍታት ሙከራ እናደርጋለን ባለን አቅም ሁሉ ችግራችን ለመፍታት እንደምንሰራ ያው እንዳመናችሁት ማመን ብቻ ነው ሌላ ነገር የለም ባለፈው 2-3 አመት በያዝነው እቅድ መሰረት ብንጨርስ ኖሮ በጣም ብዙ መከራና ፈተና አይሻገሩ ነበር ሳንጨርስ እንተኛና እንወቅሳለን ሰው